أب وولد ومنفس قدوس أهدو أملاك آمين كبر مسغانا يغبال يسوس بفطرة كله يمتودس لتراقطوت يصقا لبس نفسنا سغان يمتقدس كبر مسغانا يغبال يسوس قالاب قدوس زلالم نواري زلالماوي نغوس እግዚአብሔር ይመስገን ቸላላለን አምላክ ስንቆዝ ማይበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን ስለማይነገር ስጦታው እግዚአብሔር ይመስገን ቸላላለን አምላክ ስንቆዝ ማይበሉን እግዚአብሔር ይመስገን ቸላላለን አምላክ ስንቆዝ ማይበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን ስለማይነገር ስጦታው እግዚአብሔር ይመስገን ቸላላለን አምላክ ስንቆዝ ማይበሉን ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን ስለማይነገር ስጦታው እግዚአብሔር ይመስገን ስለማይነገር ስጦታው እግዚአብሔር ይመስገን ቸላላለን አምላክ ስንጓዝ ፋስን ገስጾ ማይበል አቆሞም ያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን ስለማይነገር ስጦታው እግዚአብሔር ይመስገን ቸላላለን አምላክ ሰግደ ተላ ሰግደ ተላ
የፍቅር ባለቤት የሰላም ንጉስ
سلاماوي يسوس كريستوس هوي سلامهن ستقى سلامهنم عصنا يقوم يقوم يا مكراتش ننبا قبا يا سلام أملاك قبا ولتا تنك
ተናግሮ የማያልቅ አለብኝውለታ አለብኝውለታ አምላክ ተመስገን የኔ ጌታ ይቺው ነቻከሜ ለስጦታ መክፈሌም አልችለው አለብኝውለታ አለብኝውለታ ተናግሮ የማያልቅ አለብኝውለታ አለብኝውለታ አምላክ ተመስገን የኔ ጌታ ይቺው ነቻከሜ ለስጦታ ደገፍከኝ በጆችህ ጌታ ዘርዝር ያልጨርሰው ውለታህን ምስኪን ባሪያለው ውለታ አሁን ምን ከፍላለው ሌላ ትሻማንተ ያቅሜን ይኸው አመሰግናለው እኔም አልችለው አለብኝ ውለታ አለብኝውለታ አለብኝውለታ አምላክ ተመስገን የኔ ጌታ ይቺው ነቻከሜ ለስጦታ ስናቅ እንዳልነበር እኔ በሰዎች ተጥዬ ከወርቀት ያንስተ ሰዋርከኝ ቸርጌታዬ ነፍሴ ለውለታ በመስጋና ተሞልታለች ጠዋት ማታ ስምክን እያነሳች አመሰግናለች። ስለዚህ አጭኋለሁ ሰለሳችሁ በምትበሉትና በምታጠጡት ወይም ስለሰብነታችሁ በምትለብሱ ሳትጨነቁ ነፍስ ከመብሰወቱ ከልብስ አይለቅምን? ወደ ሰማያቶች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ ከቅም የሰማያ ፈራቸው ይነግሯቸዋል። እናንተ ከነርሱ እጅግ አፈልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ እግር ለመጨመር የሚችል ማን ነው? ስለልብስስ ስለምን ትጨነቃላችሁ? የሜዳ በጎች እንዴት እንደ ህግ ያድጉ? ልብ አድርጋችሁ ተመልከቷቸው። የምስም ሁሉ አይዛ ይፈልጋል። ይሁሉ ያስፈልጋችሁ የሰማይ አባታችሁ ነገር ግን እስከደማችሁ እግዚአብሔር መንግሥት ስኩን ፈልጉ፣ ይሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ሲጠሩት ይሰማል ደግሞ ያውጣል ከትካዜ የጽርቅን መንገድ እያሳየ ይመራናል ወደ ሕይወት መንገድ እረኛችን በሱ ያሳርፍናል። እኔም አልችለው አለብኝ ውለታ አለብኝ ውለታ ተነግሮ የማያልቅ አለብኝ ውለታ አምላክ ተመስገን የኔ ጌታ ይቺው ነቻከሜ ለስጦታ። ናገረ ወዶኛል ከሁሉ አብልጦ እግዚአብሔር
መስገን ክብር ዘላለም ለበለው አምላኬ ያደረገልኝ ብዙ ነው ብዬ የሱን ደግነት ልናገር ወዶኛል ከሁሉ አብልጦ እግዚአብሔር መስገን ክብር ዘላለም ለበለው አምላኬ ያደረገልኝ ብዙ ነው ኢየሱስ ኢየሱስ ደግነት ቤትኛው ቋንቋ ልመስክርለት ክብሩን ያስብ ዘፈረለት የልቤን በሻ ፈጽሞልኛል ይክበር አምላኬ እኔን ወዶኛል ዘመኔ ሙሉ እጠራዋለው ምስጋናን እንጂ ምንሰዋለው ብዬ የሱን ደግነት ልናገር ወዶኛል ከሁሉ አብልጦ እግዚአብሔር ተመስገን ክብር ዘላለም ለበለው አምላኬ ያደረገልኝ ብዙ ነው ጨለማው ዓለም ብርሃን ሆነ ጌታ በልቤ ገብቶ ገነነ ሞቴን በሕይወት እየሸፈነ ማር አይደለሁ ልጁ ነኝ ዛሬ ያስጎረበሰኝ የለም ቀንበሬ ተድላና ደስታን ሞላ ጌታዬ ያፌ ምስጋና ሁሌ ዜማዬ ብዬ የሱን ደግነት ልናገር ወዶኛል ከሁሉ አብልጦ እግዚአብሔር ተመስገን ክብር ዘላለም ለበለው አምላኬ ያደረገልኝ ብዙ ነው መራራው ኑሮ በሱ ጣፈጠ ሳበይ በፍቅሩ ልቤ ቀለጠ አዲስ አረገኝ እየለወጠ ቸርነው መሃሪ በቀል የለበት ሁሉን ያዳነ በተገኘበት እኔ መልሷል ገጸ ምሕረቱን አይኔ ማየችው አዳኝነቱ ናገር ወዶኛል ከሁሉ አብልጦ እግዚአብሔር ተመስገን ክብር ዘላለም ለበለው አምላኬ ያደረገልኝ ብዙ ነው ከጠላት ፍራ ድኖ በጸጋው ግምጃ በደሌን ከርኖ ከጎኔ ቆሟል ታዳጊ ሆኖ መታመኛዬ ኃይል ጉልበቴ የማይደፈር አለት ነው ቤቴ ይክበር አምላኬ በዘመን ሁሉ የሚወዱትን አሜን ይበሉ ናገር ወዶኛል ከሁሉ አብልጦ እግዚአብሔር ተመስገን ክብር ዘላለም ለበለው አምላኬ ያደረገልኝ ብዙ ነው
እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እዚህ ያደረሰን እዚህ ያደረሰን እግዚአብሔር ይመስገን እዚህ ያደረሰን እዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ዛሬ ናየ
የአባቶቻችን አምላክ ለወልድ እግዚአብሔር ስሙ የተመሰገነ ይሁን። አሜን። የተመሰገነ ይሁን። አሜን። አራሜን ባሉ የተመሰገነ ይሁን። አሜን። ወገኖቼ አሜን ለማለት ያልታደሉ እንደኛ ተቀምጠው ቃሉ ለመስማት እድል ያላገኙ በየቤታቸው ወደቁ ችግር ውስጥ ያሉ ብዙ ደሞች አሉ። እንደሱናስም እኛ ወጥቶና ፈርዶ በመጮት በደሎት ተቀምጠን አሜን ለማለት አንደበታችን ሊያዝ አይገባም። እግዚአብሔር የተመሰገነ ይሁን። አሜን። የተመሰገነ ይሁን። አሜን። መሐሌ መሐሌ ሰለሞን ምዕራፍ 5 ቁጥር 6 ላይ ያለው ነው ያለ ቃል መንሽ አድርገን ከ15 ደቂቃ ባልበለጠ እንደ እግዚአብሔር ፈቃድ እግዚአብሔርን ሐሳብ እንማማራለን። Thank you.
የወደደ ለዩ ኮነ እግዚአብሔር ዛ